تودت بجاسكي الود هالو الود هالو زلالمي يا مارو بانتنو ود هالو الود هالو الود هالو يسوس تاركين كيركو ود هالو الود هالو الود هالو زلاله بي امانو بانتنو جورج اندسو ناسكي تسفا لبيري ويني عدن هي وطين هي بودف مي سماو چلماو ميلين بيرفك ارزلك ودوست انيو لبيوس كبتن عبر راهلي يهي وطين مراف تسفا وات ماتا يسوس يمنو فكرة تاريكين يهي وزمنين فنكا مارغوتنو لني نو لني لني نو لني ودهان لو كموت يادان لني نو لني لني نو لني ساري كتت عالكوبت ازكت مت كتت عالاتي اجي اني انتناتك بدمكس تيان تكارك اندي تالزمن اندي تالكي زاري ما بلاي هونو عالسفراي بالكي هونو عالمك امجاي كبر مسكانا الالتاي درس ادمي سمني تكي نسو ازكت مت كتلات انت اني انتناتك بدمكس تيان تكارك اندي تازل اندي تارك ساري ما بلاي ولو عم سفراي باب كي ولو عم مكام جاي كبر مسكانا الالتاي درس اكبي سمني I'm here.
I got it.
ይሄንን ዛሬ ባርከው አሜን ያንተም ቤት ይሰራ ነውና ቤቱ ስለምሰራ አመስግናለሁ አሜን ፈራዊ ኢየሱስ ፈራዊ ከናወንን ሰጥቶን የሰማይ አምላክ ሰላም የተወደዳችሁ የእግዚአብሔር ቤተሰቦች በእግዚአብሔር ሰላምታ ሰላምላችኋለሁ ዛሬ ደግሞ ለሶስተኛ ጊዜ ነው እንደዚህ የእግዚአብሔር ቤት ስራ ሲሰራ ወደፊት ለፊታችሁ የመጣሁት ሁለት ዙር ነግሬያችኋለሁ ዛሬ ደግሞ እንደምታዩት የቤቱ ስራ በጣም በሚገርም ደረጃ ላይ ደርሷል መሰረታው ተጨርሰን ዛጋ እንደምታዩት የመሰረት ስላብ እየተሞላ ነው ያለው በጣም በጥሩ ሁኔታ ነው ያለነው እግዚአብሔር ይባርክ ዛሬ በአብዛኛው ወደናንተ የመጣሁት ተባረኩ እግዚአብሔር አብዝቶ ይባርካችሁ ቤቱን እንደሰራችሁ ቤታችሁን ይስራላችሁ አምላኬ እንደባለ ጠግነቱ መጠን በክብር በክብር ኢየሱስ ኢየሱስ የሚያፈልጋችሁን ይሙላባችሁ ውጭ ሀገር ያላችሁ በአሜሪካ በካናዳ በሳውዝ አፍሪካ በተለያየ ከተማ ያላችሁ ሰዎች ተባብራችሁናል የዚህን የቤት ስራ አብራችሁ ሰርታችኋል አገር ውስጥ ያላችሁ ሲሚንቶ ስታመጡ ጠጠር ድንጋይ ስታመጡ ነበር እግዚአብሔር ይባርካችሁ እንደገናም ደግሞ ዛሬ ደግሞ እንኳን ደስ አላችሁ ብዬ መጣሁት ደግሞ 1174 ካሬ ሜትር ቦታ ደግሞ መንግስት በዚህ ሳምንት ፈቅዶልናል እግዚአብሔርን ስለዛ እናመሰግናለን በተጨማሪ ከጎን ተሰጥቶናል ማለት ነው የአዲስ አበባ መስተዳድርን እግዚአብሔር ይባርክ ማለት ፈልጋለሁ ትልቁን እግዚአብሔርን እጁ የሰጠን እግዚአብሔርን ደግሞ አመሰግናለሁ አሁንም ደግሞ ይሄ ስራ እየተሰራ ነው እጆቻችሁን ለዚህ ስራ አበርቱ አሁን የቀረን ስላም ሞልተናል ኮለን አቆመን መገጣጠም ቡልኬቶችን ነው የቀረንና በአሜሪካ በካናዳ በሳውዝ አፍሪካ በአውስትራሊያ በአውሮፓ ያላችሁ በአገር ውስጥ ያላችሁ በሙሉ እጆቻችሁን አበርቱ ገንዘባችሁ መልካም መሬት ላይ ነው የሚወድቀው ትውልድ የሚታነጽበት ነው ባለፉት አመት በነበረን ፕሮግራሞች ላይ እውር ሲበራይ ደንቆሮ ሲሰሙ አይተናል ይሄንንም በዩቲዩብ ፔጃችን ተከታተላላችሁ በፌስቡክ ትልልቅ ራይ ነፍሳት እየዳኑ ነው ብዙ ሰዎች ካጋንን ትራት ነጻ እየወጡ ነው ስለዚህ በዚህ ደግሞ እንዲተስፋፍተን ደግሞ ብንሰራ አሁን አዳራሽ አቦናል ውጭ ነው ሰው ያለው መድረክ ላይ ነው ሰው የሚቀመጠውና ስለዚህ ኤም ቤት ጨርሰን ቶሎ ብለን ደግሞ በስፋት እግዚአብሔር እንድናመልክ ሪሊዝ አርገን ተለቀን ደግሞ የእግዚአብሔር መንፈስ እንዲመላለስና ስራ እንዲሰራ በሳውዝ አፍሪካ ያላችሁ እንደዚሁ በውጭ ሀገር ያላችሁ ብትልቁልን ስራ ላይ የሚውል ገንዘብ ነው ያለው ኢየሱስ ክርስቶስ ጌታ ስለዚህ ጆቻችሁን አብርቱ ደግፉ ይሄን ስራ የባንክ አካውንቶቻችንን በዛ በፌስቡክ በዩቲዩብ አድራሻ ታገኛላችሁ ጌታ ይባርካችሁ ወዳጃችኋለሁ ተባረኩ የእግዚአብሔር ቤት ይሰራል ቶም ያሳያል አሉን ማያጠፍ እግዚአብሔር ይሄ የማይገኝ እድል ነው ደስ ብሎኝ እጆቼን አጠንክሬ እየሰራለሁ ይሄ እድል ላይ የተገኘ ሰው የተባረከ እንዳል አይገኝ ዳቤትራ ላይ እጆቼ በመስጠቴ በጣም ደስ ብሎኝ ወና ተዳስሶ ነቢያት በርስም የተባረከ ይሁን ደሞ የእግዚአብሔርን ቤት ሰራለሁ በዚህ ቤት ላይ እጃችሁን አበርቱላለሁ ተባረኩ ዛሬ የበረከት ቀን ነው እኔ በዚህ በተክርስቲያን በእግዚአብሔር ቃል ተሰርቻለሁ በተሰራውት በእግዚአብሔር ቃል ደግሞ እግዚአብሔር ቤት እየሰራው ገኛለሁ ሰዎች ዘር ጎሳ ሳይለይ የመረጠን እግዚአብሔር የኛ ህይወት ከመስራቱ ባሻገር ምላሽ ደግሞ እንድንሰጥ የሱን ቤት ደግሞ እኛ እንድንሰራ ታጥቀን ወተን እየሰራና ያለነው ፈሩት ሁሉ ለዚህ እሳ እየሰራን ነው ሻይ ቡና አለ ውሃ አለ ይሄንን በማድረግ ላይ ነን ያለነው እግዚአብሔርን ቤት መስራት ቤትን በገዛጅ ማሰራት ነው ይሄ ደግሞ ትውልዱ ይሄ ገብቶታል በዚህ መንፈስ እየሰራ ነው የእግዚአብሔርን ቤት መስራት ቤትን በእግዚአብሔር እጅ ማሰራት ነው ተብሎ የተነገረው የተማረ ደቀ መዝሙር የሆነ አብሮ ሰራተኛ ነው በሙሉ ደስታ እየሰራ ነው ያለው እናንተ ደግሞ በዚህ ቦታ ላይ ተገኝቼ ባሬላ ባላነሳ ድንጋይ ባላገላብጥ አሸዋ ደግሞ ባልዝቅ በገንዘቤ ደግሞ ማገልገል ይችላል የምትሉ ሰዎች አሁንም እጆቻችሁን እንድታበረቱ እንጠይቃችኋለን እግዚአብሔር አምላኬ እንደባለ ጠግነቱ መጠን ይባርካችሁ ወዳጃችኋለሁ ተባረኩ አሜን